በስም አብ ወወልድ ወመንፈስ ቅዱስ አዱ አምላክ አሚን ሰላም የእግዚአብሔር ቤተሰቦች እንደምናላችው እንደምናደራችው አሚን የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከጻይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንድ በት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 4 ኛ እጅግ በጣም ብዙ ትምህርት የምትማሩበት ነው ታስታውሱ እንደሆነ ልዩ ገጠመኝ 145 ላይ ያቆምኩት አሁን ደግሞ ፈተና ገጠመኝ 145ኛ ላይ ደርሰናል ይገርማል መጀመሪያ ገጠመኝ የነበረ 263 ላይ ይመስለኛል ያቆምኩት ከዛ ደግሞ ልዩ ገጠመኝ 145 ላይ አሁን ደግሞ ፈተና ገጠመኝ እንዴት እንደሚነጉድ ጊዜውን እዩት 145 ላይ ደርሰናል ስም የተመሰገነ ይሁን በተለያዩ ሰፈሮች ላይ እጅግ በጣም ብዙ ደስ የሚሉ ታሪኮችን እንሰማለን ወጣቶች ሰብሰብ ብለው ቀጥረውኝ የፅዋ ማህበራቸው ላይ ጋብዘውኝ በመምህርነት ደረጃ ተጋብዤ ካስተማርኳቸው በኋላ የጠራንህ እንድታስተምረን ብቻ አይደለም እኛም ገጠመኛችንን ልንነግርህ ስለፈለግን ነው ብለው ከጽዋ ማህበርተኞች ቢያንስ ከ30 ጽዋ ዋ ማህበርተኞች ውስጥ የአምስቱ ህይወት ታሪክ እጅግ በጣም የሚመስጥ ነው ግን የአንደኛው ልጅ ብቻ ሙሉ ጽዋ ማህበሩን እንዲቋቋሙ ምክንያት ሆኗቸዋል ያ ጽዋ ማህበር እንዲቋቋሙ ምክንያት የሆነው የአንደኛው ወንድማችን ህይወት ታሪክ ነው እንዴት ነው የተቋቋመው ጽዋ ማህበሩ ለምንድን ነው ይሄ ልጅ ምክንያት የሆናቸው? የሚለውን ነገር ደግሞ ከታሪኩ ተሰሙታላችሁ መልካም ቆይታ አሁን እንግዲህ አሁን ያለው ወቅታዊ ሁኔታ እጅግ በጣም የሚያሳስብ ቢሆንም ስለ ፖለቲካ እንዳናውራ የምንገደብባቸው በጣም ብዙ ርዕሶች አሉ በተሻለ መጠን ስለ ነፍሳችሁ እንድታስቡ ተባራሪ ጥይት ግንባርህን ወይ ደረትህን ብትልህ ከነ ሀጢያትህ እንዳትሞት ወይም ከነ ችግርሽ ከነ ክፋትሽ ከነ ተንኮላችን እንዳንሞት እግዚአብሔር እንዲምረን ንስ እንድንገባ የማስተማር ስራ ላይ ነኝ ያለሁት መቼ እንደምንሞት ሌባ በየትኛው ሰዓት እንደሚመጣ እንደማይታወቅ ሁሉ ሞት ወደኛ መቼ እንደምትመጣ ስለማይታወቅ ይሄን ትምህርት ለእናንተ የማደርሰው መንፈስ ቅዱስ እንዲቀርባችሁ ጠባቂ መላእክቶቻችሁ እንድትታዘዙ የቅዱሳን አባቶቻችን ምልጃ እንድትከተሉ ከዛም ቅዱስ ቤተከሳን የምትለውን ሰምታችሁ ለቅዱስ ቁርባ እንድትበቁ ነው ብዙዎች ያልገባቸው ምመናን የምናስተምረው ትምህርት ምን እንደሆነ ባለማወቃቸው ርዕሱን ብቻ እየተመለከቱ ዋና ዘውጉ ምን እንደሆነ ባለማስተዋል ብዙ ችግር ይፈጥራሉ እግዚአብሔር ልቦና ነው ግን የእውነት መንገድ መቼም ቢሆን አትበጠስም ግን የምትበጠስ መስላ ልትከር ትችላለች ግን አትበጠስም መንገድና እውነት ህይወት እኔ ነኝ ይላል ክርስቶስ ወላጆች እንደሌሏቸው ልጆች አልተዋችውም ይላል ደግሞ በሌላ በኩል ላይ ሰይጣን እንደ መብረቅ ሲወድቅ አየሁት ይልና በሌላ በኩል ደግሞ ለመነኝ ይላል ክርስቶስ ሰይጣን ለመነኝ እንደ ሲንዴ ሊያበጥራችሁ ለመነኝ እኔ ግን ጽድቅ ወይም እውነት ከእናንተ እንዳትጠፋ እምነት እንዳትጠፋ ለማዳን መጣሁ ነው የሚለው ይሄ የክርስቶስ ቃላት ምክንያቱ ምን እንደሆነ በህይወታችን ላይ ይሄ ቃል የተነገረው ለምን እንደሆነ በህይወታችን ላይ በተግባር ስንኖረው ነው የምናውቀው ቃሉን ሁልጊዜ በቤት ከርስቲያን መድረክ ላይ መምህራን ሲናገሩት እንሰማለን ጠቅሱን በቤታችን ግግዳ ላይ እንለጥፈዋለን አንዳንድ ቀን ደግሞ በሞባይላችን ላይ ልናየው እንችላለን ግን በተግባር ስንኖረው ነው የሚጠቅመው ማለት ነው ወደ ታሪኩ ልግባላችሁ ጽጓ ማህበር ላይ ያሉት ልጆች መካከል አንዱ ልጅ ግን ጽጓ ማህበሩ ከመመስረቱ በፊት በሰፈራቸው ውስጥ አንድ ልጅ ነበረ ብዙዎቻችሁ ደግሞ በቲክቶክ የምታውቁት ሰው ነው ችይቪ በሽተኛ የነበረ ልጅ ነው እግዚአብሔር መንፈስ ቅዱስ ጸጋውን ያበዛለት ግን ደግሞ ጸጋውን ያበዛለት ከመባሉ በፊት ዱርዬና በዩቲባችን ቋንቋ አለሌ የሚለውን ስም ይይዛል እጅግ በጣም ብዙ ቦታ የሚዞር እናቱንና አባቱን አቃጥሎ የደፋ ይሉታል በሰፈር ውስጥ በጣም ተበሳጭተው በሱ ምክንያት ነው የሞቱት ግን ሲሞቱ ትልቅ ጊቢን ያወረሱት ያልታሰበ ሀብትኖጁ ላይ ያረፈው ግን ደግሞ መሬቱን ሸጦ ግቢውን ከፍሎ ሸጦ ሙሉውን ሸጦ ገንዘብ እጁ ላይ ሊያስገባ ሲሞክር ያለው ገንዘብና ሊኖር የፈለገበት እድሜ አልገናኛሉ የኤችይቪ በሽተኛ የሆነው ዘላን በነበረበት ሰዓት ወይም ደግሞ አጉራ ዘለል ጋጦጥ በነበረበት ሰዓት የመጣ በሽታ የሸመተው በሽታ ነው በዚህ በኩል ስታዩት ደግሞ ጓደኞቹ ሳያቁ የሰፈር ጓደኞቹ አብረውት ይጠጣሉ አብረውት ይጨፍራሉ አብረውት ምን ይላሉእና እንደ እንግድነት መስሎ እናትና አባትህ ሞቱ አይደለም አይዞ እንግዲህ አንተ ራስህን እንቻል ብሎ እንደ ዘመድ መስሎ ገብቶ አንድ የሰፈራቸው ባለሀብት ከውጭ ሀገር የመጣ ሰፈሩ ግን ኑሮ አልፎለት ሰፈሩን ለቆ የወጣ ባለሀብት ነውና ሊጠይቀው የመጣ መስሎ ገብቶ ይህንን ግቢ ሽጥልኝ እኔ ወደ ሰፈሬ መመለስ ፈልጋለሁ የድሮ ሰፈር የናፈቀኝ የእናትና የአባትህን ቤት ልኖርበት እፈልጋለሁ እና ምን ያደርግልል ብቻህን ወይ ከፍለ ሽጥልኝ ወይ ደግሞ ሙሉ ሽጥልኝ ይለዋል አይ ምን ያደርግልሃል እንኳን አይባልም በአሁኑ ሰዓት መሬት ተቆርሶ ባይበላም ተሽጦ ግን ሊበላበት ይችላል ስለዚህ ሙሉን ስንት ተገዛኛለህ ተባብለው በትንሹ ወደ 38 ሚሊየን ብር የሚያወጣ መሬት ሆኖ ተገኘ ልጁ መቶ ብርና ሁለት መቶ ብር ወይም ደግሞ አንድ ሺና ሁለት ሺህ ብር ለማግኘት እናቱን ለምኖ ጎረቤት ስትጠይቆ ከኪስ ሰርቆ ምናምን የሚኖር ነውና። ቤቱም ደና ነው ምንም ማለት አይደለም የድሮ ቤቶች ስታይል ቢኖረው ግቢው ግን ሰፊ ነው ከጓሮ በጣም ሰፊ ነው ግቢው በአጠቃላይ ቤቱ ቢፈርስ አንድ ትምህርት ቤት ሊሰራ የሚችል በጣም የተንጣለለ ጊቢ ነው እና ደነገጠ 38 ሚሊዮን ብር እንደሚያወጣ ከሩቅ የመጡ ደላላዎች እዛ ሰፈር ያሉ ደላሎች እንኳን እንዳይሻሻጡ አምጥቶ ደላላ ይሄ ስንት ሊሸጥ ይችላል ተብሎ በካሬ በአሁኑ ሰዓት መሬት ስንት እየተሸጠ እንደሆነ ቼክ አድርጎ አስገምቶ ከዛ 38 ሚሊዮን ብር ብሎ ሲለው እኔ እንዲሁም 40 ሚሊዮን ብር ነበር ያዘጋጀሁት 40 ሚሊዮን ብር ሰጥሃለሁ እንዴት ተጨምርክልኝ ሲለው ደስ ስላለኝ በቃ ግቢህን አንተ ካሰብኩት በታች ስለሰጣኝ እኔ ደግሞ ያሰብኩትን ብር ሰጣው ምን ችግር አለው አለው አይ ቆይ ብሎ በደም ብላ ሞከራ እንደሱ አይደለም ባክተው ከዛ ሌሎች ደላሎችን አምጥቶ ደግሞ ከሩቅ ሰፈር ነው ሲያስለካ ሲያስለካሁንም እነሱ 25 ሚሊዮን 30 ሚሊዮን ሲሉት አይ ይሄንንማ ሲሳይ መቀማት አልፈልግም ብሎ ሰውየውን በል ብሩን በአካውንት አስገባልለሁ ለጊዜው አንድ ሚሊዮን ብር አስገባልህና ሄደን እንዋዋላለን ብሎ እናቱ በስሙ በስነስርቱ አዙረውለት ተናዘውለት በቃ ምንም ያጓደሉበት ነገር የለም አንዳንድ ወላጅ በጣም ጠንቃቃና ጎበዝ ነው ምንም እንኳን ዱርዬ ቢሆንም ያው በቃ እውነትና አባት በህይወት ከሌሉ የቀረው ልጃቸው እሱ ነው ሁለት ልጅ ነበራቸው ሁለቱም ልጆቻቸው በመኪና አደጋ ሞተዋል ስለዚህ የቀረው እሱ ነው የሚወርሰው እና ሶስት ወንድ ነበር የወለዱት አንድ የቀረው ብርቅዬ ይሄ ልጅ ቢሆንም በበሽታ ደግሞ ተይዟል ማለት ነው ቤት ውስጥ እንግዲህ በአዳም ልኮ ይመለክ አይመለክ አልታወቀም ምክንያቱም ሁሉም ሞተዋል በጣም ደግሞ በወጣትነት ጊዜያቸው ሊሞቱት አባትየው በተለይ ፍጹም ጤነኛና በጣም በጣም ወጣት የሆኑ ማለት ይሞታል ተብሎ የማይጠበቅ ሰው ነው ድንገት ሸርተት ትብሎ ሞት የተባለው እናትየዋ በበሽታን የሞቱት ሁለቱ ልጆቻቸው በመኪና አደገ ሞቱ አለቀ ሌላ ነገር የለም እና ልጁ ቤት ውስጥ በአንድ አመት ውስጥ ነው ብቸኛ የሆነው በአንድ ዓመት ውስጥ አንድ አመት ከምናምን ይሆነዋል ግን እናቱን ካጣ በኋላ ቤት ውስጥ መቃም ማጨስ ነው ምናምን ነው ጓደኞቹ ይመጣሉ ቤቱ ሊቅሙ ይፈልጋሉ ልክ መሬቱን ከሸጠ በኋላ ግን እንደ ሸጠ ሊነግራቸውም አልፈለገም ገንዘቡን ቡኩን ዝም ብሎ ይመለከተዋል አላመነም መሬቱን ከሸጠ በኋላ በስሙ ካዞረለት በኋላ ለሰውየው እኔ አ0 ሚሊዮን ብር አለኝ እኔ ይህን ያክል ብር አለኝ ግን እድሜ ደግሞ በጣም ትንሽ ነው ራሴን እንኳን ኤችይቪ እንዳይገለኝ ሲዲፎር የሚባለውን ህክምና በመውሰድ ትሪት ለማድረግ ቢሞክርም እንኳን ሊኖር ያሰበባቸውን አመታቶች እንኳን ምናልባት ከአአምስት ዓመት ቶሎ በጊዜ ደርሶለታል የሚባል እኳ በሽታው ማለት ነው ግን አይደለም አርፍዶ ነበረ ስር ሰዶ ገዝግዞት በልቶት ነበረ በጣም ከስቶ ነበረ ችይቪ እንዳለበትም ብዙም አላወቀም ነበረ ወደ ውጭ ሀገር ለመሄድ ሲያስብ ነው ችይቪ እንደያዘው ያወቀው የከሳው ግን ከምግብ ጦት ከሱስ ከማስተርቤሽን ከግሎሲብ ማለት ነው ከእንደዚህ አይነት ዘር ማፍሰስ ጋር በተገናኘ ከዝሙት ጋር በተገናኘ ራሱን ስላልጠበቀ የመጣበት ነው የመሰለው ለመብላት ሞከረ ራስህን ጠግናለች ዶክተሯ ብዙ ነገር ራሱን ለማዳን ሞከረ እና ሰውነቱ የተወሰነ መልኩ ለውጥ መጣ ግን ውስጥ ተበልቷል ከላይ ኦዳው ዝም ብሎ ቢወፍርም ከውስጥ ግን ተበልተዋል እና ልጁ ተቃራኒን የሆነው እየወፈረ ግን ሊሞት እየተቃረበን የመጣው ዶክተር አግኝቶት ማሞቻ ጊዜ በጣም ቅርብ ነው የምትኖርበት እድሜ በጣም አጭር ስለሆነ ቶሎ ብለህ ቦታ ቦታ የምታሲዘው ነገር ካለ ቦታ ቦታ ሲዛለ በጣም ገርሞ በቃ እንዴት ይህን የሚያክል ነገር ሰተኝ እንዴት ይህን የሚያክል ስጦታ ሰተኝ በህይወት መቆየት እንትነሳኛለ እንዴት ምናም ብሎ ለማማረር ሞከረእና እና አንዴት ልጅ ስቅስቅ ብሎ ሲያለቅስ ቤተክርስቲያን ሄዶ ማለት ነው ሲያለቅስ ታገኘዋለች ይቺ ልጅ ጸበል ቆይታ ማነው ገዳም ቆይታ ለጸበል ሄዳ አውቶቡሱ የጣላት ቤተክርስቲያን በር ላይ ነው ቤተሰቦቿ ባለቤቷ በተለይ ባለቤቷ ባል እንኳን አይባልም ዞሮ ዞሮ ያው ጓደኛ ነው የሚባለው እና በመኪና ቤተሻ ደርስሻለሁ እናትሽ ጋር ደርስሻለሁ ብሏት ቤተክርስቲያን በሩ ላይ እስኪመጣ እየጠበቀችው ነውእና ሲያለቅ ሳይታው ባለቤት ስከመጣ ለምን ይሄ ልጅ አላናገረው ብላ ገብታ ምን ሆነ ወንድሚ አለችው እኔ በጣም የሚገርም ህይወት ያለኝ ምን አይነት ሰው ነኝ አለ በቃ ከዛ ነገራት ጊቤን አ ሚሊዮን ብር ሸጥኩት ግን ችይቪ በሽተኛ ነኝ እናቴ ከሞተች አመት ሆናታል ወንድሞቼ በመኪና አደጋ ሞቱ አባቴ በጣም ባልታሰበ መንገድ ዝም ብሎ ሸርት ብሎ ሞተ ሆነ አላት ደነገጠች በቃ አ ብር አገኘህ በዚህ ሳምንት አለችው በዚህ ወር ውስጥ አ ሚሊዮን ብር አለኝ ግን ቻይ ቤስተኛ ነኝ ደግሞ ስር ሰዶብኝ አተመልከች እኔ እንዴት አይነት ሰውነት እንዳለኝ ማለት ምንድነው ማድረገው ይሄም ብር አለ በቃ ከዛ አማራጭ አቀረበችለት ጎበዝናት በጣም የነቃች ልጅ ነች የማህበራዊ ሚዲያዎቹን ትመለከታለች መጽሐፍ ታነባለች ሃይማኖቷን ትወዳለች እጅግ በጣም ጥብቅ የሆነ ስነስርዓት ያላት ልጅ ነች በዛሬ ደግሞ ከፍቅረኛዋ ጋር በኋላ ነው የተገባባ ነው እሱ ባገኘው ሰዓት ናይ ንጋደም ሲል ኖ ዝም ብሎ መጋደም የለም ዝም ብሎ የሚጋደም የተገነደሰ ዛፍ ነው ህይወት ያለው ዛፍ ዝም ብሎ ይጋደም አንዳንድ ንፋስ ወደዚህ እንጂ ስራ አይለቅም ስለዚህ አርፈ እንደሆን አርፈ ቆም አርፈ ህይወት ትዘራ እንደሆን አርፈ ዝራ እያለች እስክንጋባ ድረስ በፍጹም አልነቃነቅም ብላ ፍቅረኛዋን የምታስተምር ልጅ ነች አልፎ አልፎ የእኛን ትምህርት በዩቲብ ታያለች ግን በብዛት የጠቀማት ገዳም ሄዳ ምታያቸው ጸበል ቦታ ላይ ከኛ እኔ ልክ እንዳገኘው እውቀት ነው ያገኘችው ጸበልተኞች ላይ የምትሰማቸው ነገሮች ናቸው በጣም አይምሯን ያበለጸጓት በዚህ ትምህርት ላይ ደግሞ ቀድማ እምነቷን በማወቀዋል በልጅነቷ ሰንበት ተማሪ እንደነበረች ከዛም አልፋ ደግሞ የተማረቹ ትምህርት የስነልቦና ነው ሳይኮሎጂ የሚባል ትምህርት አለ በሱ ዲግሪ አላት ከዛ ቀጥሎ ደግሞ በጆርናሊስት ምነች እና ልጅቷ ያየችውን ነገር ትኩረት አድርጋ ይጠቅማል ብላ የምታሰፍር አጀንዳ ላይ የምታስቀምጥ ልጅ ነች አትንቅም የወደቀ ወረቀት አንስታ የምታነብ ልጅ ናት ምንድነ ይህ የተጻፈው መቼም ብዕር ያረፈበት ወይም ኮምፒውተር የነካው የሆነ ወረቀት የሚጠቅም ነገር ይኖረዋል ብላ አንስታ የምታነብ ልጅ ነችና እና የምትሰማው በአይኗ የምታየ የምታነባቸውን ነገሮች ዝም ብላ አትፈርጅም ሰምታ ጥሩ ነው ወይስ መጥፎ ነው ብላ ለዚህ ነው የእኛን ትምህርት የተቀበለችው እኛን የሚያዳምጡን ሰዎች ነሳቸውን ያድናሉ የእኛን ትምህርት የሚያዳምጡ ሰዎች አይጠሉንም የእኛን ትምህርት የሚያዳምጡ ሰዎች አካባቢያቸውና ቤተሰባቸውን ማየት የሚችሉበት መጽር ያገኛሉ ምን አይነት ትምህርት ስለሆነ ነው እንግዲህ የሚመለከታቸው ሰዎች ይገባቸዋል ይቺ ልጅ ይህን ልጅ ከመከረች በኋላ ወደ ቤቱ ይመጣል የመከረችው ምክር ሶስት ምክር ነው አንደኛ የመጀመሪያው ምክር ብቻ ገንዘብህን ወይ ለገዳም ለቤተክርስቲያን ማለት ነው ወይ ለነዳያን ስጥ ወይ ደግሞ እጅግ በጣም ለተቸግሩ ሰዎች ብቻ እየመረጥክ ሊያልፍላቸው የሚገባቸው ሰዎች ገንዘባተው ትምህርት መማር ያልቻሉ ገንዘባተው መታከም ያልቻሉ ምናምን ሰዎች ብቻ ኔጤ ምናምን ሳይሆን ስጥ ወይ ደግሞ በገንዘቡ አንድ ጥሩ ነገር አቋቁመ እስከምትሞትበት ጊዜ ድረስ መቼ እንደምትሞት እንግዲህ ባይታወቅም ቅርብ ጊዜ ብትባልም በዛ ነገር የሆነ ነገር አንድ ድርጅት ክፈታለችው እነዚህ ሶስት ነገሮች በጣም ነው ሰፕራይዝ ያደረጉትና ሁነቴሽን ነው እኔ ገንዘቡን ከማግኘቴ በፊት ራሴን የጠላው ሰው ነበርኩ ለምድነ ገንዘቡን ካገኘሁ በኋላ ለመኖር የጓጓሁት የመኖር ጉጉቴ ሊመጣ የሚገባው የመኖር ጉጉቴ ሊያድርብኝ የሚገባው ገንዘብ ሳይኖረኝ በፊት ሱሰኛ ባለውበት ሰዓት ለምንድነው ማጫ ሰው ምቅመው መቅመው እንደዚህ ማረገው ብዬ ማሰብ ነበረብኝ አለ በጣም ይገርማል እኔ ከነገርኩ በላይ ራስህን እኳከም ሚገርም ቃል የተናገርኩ አለችው ጻፈው አለችው ምኑን አሁን የተናገርከውን ምንድን ያልኩት አላት እኔ ገንዘብ ከማገኘቴ በፊት ለምንድን ነው የመኖር ጉጉት ያላደረብኝ ብላ ጻፈውና ግርግዳ ላይ ጥፋው ዝም ብላ ፍጠጥበት አለችው በእናትሽ ወደ ቤት እኔ ላ እኔ እየጠበኩ ነው ከገዳም ገዳ መምጣቴ ነው እምነት ልስጥ ከፈለክ አለችው እምነት አውጥታ ሰጠችው ጸበል ሰጠችው ጠጣ ግድ የለም ጠጣ እግዚአብሔር ያቃል አለችው ጠጣ የሆነ የፈውስ ምልክት የፈውስ ስሜት ተሰማው የመዳን ስሜት ተሰማው የትኛው ድህነት የሚለውን ነገር በደት ነው የምታዩት የመዳን ስሜት የተሰማው ደግሞ እየጠጣ ባለበት ሰዓት ብቻ ሳይሆን እሷ በጆሮ የምታንቆረቁርለት ቃላት እሱ በዚህ የሚጠጣው የሚቀባው እምነት ሁሉ ነገ የሚያደረገው ነገር በሙሉ ገርሞታል እና ለካ ከፊት ለፊታቸው ቁጭ ብሎ እሷ ላየችውም ጓደኛዋ ለካ መጥቶ ፊት ለፊት ቁጭ ብሎ የምትሰራውን ዝን ያያታል ፊቱን ትቀበዋለች በዚህ በኩል ትቀባዋለች እና አብራችሁን የመጣችሁት ከገዳም አላት ድንግጥ ብላ እንዲ አለ እንዲ አለችው አረ እኔ ዚህ ቁጭሮን ያገኘሁት አለችው ወይ እኔ ኮ አብራችሁ መጣችሁ መስሎኝ እንደ በቃ እንትንሽ ደስ ብሎ ነው ሁኔታሽ ደስ ብሎ ነው እኔንም ቀብኝ ይላት እና ትቀበዋለች አንተ ነ ጓደኛው አላ በጣም እድለኛ ነ እችን የመሰለች አስተዋይ ሆነች ሚስት አለ ምናም ብሎ ስለ ሁኔታው ምናምን ነገረው እሱም የገጠመውን የመከረችው ምክር ሲነገሩ ጊዜ እኔ ኮ በቃ ምኮራብሽ በዚህ ነው ስትቆጭኝም ስትገስጭኝም ፀጥ ብዬ የማዳምጥሽ የሚለውጥ ቆጣ ስላለብሽ ነው ግን በጣም የሚግርም ነው አ0 ሚሊዮን ብር ካለህ በቃ የቀረበልህን አማራጭ ከማድረግ ውጭ ሌላ ምንም አማራጭ የለህም አንድ ሁለተኛ ነገር እድን አለው ተርፍ ጸበል ያድነኛል ብለህ የምታስብ ከሆነ ደግሞ እምነት ካለህ ደግሞ አ0 ሚሊዮን ብሩን እየቆጠብክ እየተጠመክ እየሰገድክ አንድ ትልቅ ድርጅት አቋቁም የሆነ መስሪያ ቤት አቋቁም የምትወደውን በተመረክበት በተማርክበት የሆነ ነገር አቋቁምና ከዛ በኋላ አንተ ስታልፍ ለነዛ ለሚሰሩት ሰዎች ለአንዱ ታስረክባለ ዝም ብለ ለባንክ ቀለብ አታርገው ምናምን አለው ድንገትም ልትሞት ትችላለ እና የበለጠ እጉት እንዲያድርበት አድርገው ስለዚህ በጸበል እድን አለው ከአዳነኝ አድነኝ ካላዳነኝ ግን እናንተ ያላችሁኝን አደርጋለሁ ና ባካ ስልክ ቁጥራችን ስጡኝ አግዙኛላቸው እሺ ብሎ ስልክ ቁጥር ተቀባበሉ በማግስቱ ደወሉለት አይዞ በርታ ያው መቼም ሰው አንዳንድ ጊዜ ከበድ ያለ ገንዘብ ያለውን ሰው ሲያገኙ ብር አበድሬ ማለት የተለመደ ነውና እንደ አበድሬም ብለውስ በሕይወት እስካለህ ድረስ ትንሽ ሰርቼ ልስጥህና አበድርኝ ልበለው ምክንያቱም በቃ ልጁ ይህን ያክል እቅድ አላወጣበትም እቅድ ካወጣ በኋላ ከሆነ የለኝም ሌለኝ ይችላል ተው እንደዚህ አይባልም ገና ለገና ብራ ስላልኳቸው ጠየቁኝ ብሎ ሊልህ ይችላል ኖ አይደለም በፍጹም እየተባባሉ እያለ በማግስቱ ጠዋት ደውሎላቸው ላገኛችሁ ፈልጌ ነበረ እና ይህንን በጎ አድራጎት ማድረግ የምጀምረው ከእናንተ ነው አላቸው እንዴት ደነገጡ በጣም የወደቀ ዳሀ አለም የሚረዳው ወይም ደግሞ ምንም አቅም የሌለው ቤተሰብ የሌለው ብቻ አይደለም የሚረዳው የታመመ ሰው ብቻ አይደለም የሚረዳው ጤነኛም ሰው ይረዳል ጥሩ አሳሰብ ያላቸውን ሰዎች እገዛ ይደረግላቸዋል ምንድ የጎደላቸኋላቸው በጣም ይገርማል ማታ ስንወያይ የነበረው ይን ነው አንተ ራስ ስትነፈሰው በጣም የእግዚአብሔር ሀሳብ ነው ደነገጡ እውነት ከአንተ ሀፍ ስለመጣ ነግረሃለን እንጂ ባለቤቴ እንደው ሰርች የምመልስለት የሆነ ነገር እንዶ ቪትስ ቢገዛልኝ ምናምን ብያስብ ነበረ እያለ በዚህ ሰዓት እንደ ይህን ያክል ብር ስጠኝ ይባላል እንዴ ምነካ አንድ ብር ብር እንኳን በጣም ከባድ ነው እያለች ነበረ ባለቤት ምናም ብለው እየነገሩት ነው የፈለግከውን ነገር ጠይቀኝ እኔ አደርግልሃለሁ ግን ለሌሎች ሰዎችም እያዘንክ ከጠየከኝ ነው ማደርግልህ ይሄ ገንዘብ ተርፎ ለሌሎች ሰዎች መሆን አለበት እኔ የመኖር ጉጉት አለኝ ግን የመኖር ተስፋ የለኝም እግዚአብሔር ነው ተስፋዬ ተስፋ ያደረኩት እግዚአብሔርን ቢሆንም ግን ደግሞ የኃጢአቴ ቅጣት ሆኖ ልድንም ላልድንም ይችላለሁ እንደ ሀጢአቴ እግዚአብሔር ሊመልስ ይችላል መሀሪም ስለሆነ ደግሞ ሊፈውሰኝ ይችላል ስለዚህ እኔ ቦታ ቦታ ማስያዝ ፈልጋለሁ እና ከእናንተ ጀምራለሁ ብሎ ሁለት ሚሊዮን ብር በአካውንታቸው እና ይሄ የእኔ ስጦታ ነው አላቸው ደነገጠ አለቀሰ ከዛ በቃ ገንዘብ ስለተሰጠው አይደለም በቃ ይሄ እግዚአብሔር ከውስጥ ክፋት አስቢ አደለም አበድረኝ ይለዋሉ ያልኩት ወይ ከደዋለሁ ብ ያልነበረም ሰርች በጥቂት ጊዜ ውስጥ እሱ እመልስለት ገንዘብ ያለው ሰው ስለሆነ ያላቀደበት ገንዘብ ስለሆነ ሰጠዋለ ብሎ በመልካም በበጎ አስቦ ነው ይሄንን በሚያቀው እግዚአብሔር በሚያቀው በቃ ይሄን መልካም በቅዱስ እንድንጋባ የተቸገርኩት ገንዘብ ነበረ አንቺን አግብቼ ምን አረጋለሁ በምን ገንዘብ እኖራለሁ ብያስቤ ነበረ አሁን በአንድ ሚሊዮን ብር የሆነች ነገር ገዛለሁ በተቀረው ደግሞ እንግዲህ ትዳራችን መሰረትበታለን ብሎ ይሄንን መስመር ይጀምራል በጣም ተደሰተ ሄድች እንዴ እውነትም ለካ የወደቁ ሰዎች ብቻ አይደሉም የሚረዱት ሰው ለካ ለመውለድ ለማግባት ለተለያዩ ነገሮች እቅድ ካቀደ እቅዱን ሊያሳካለት የሚችለው ገንዘብም ጭምር ነው እና ገንዘብ የሌላቸው ሰዎች ገንዘብ እንዲኖራቸው ሲጨነቁ ያንን ገንዘብ ለማግኘት የተጨነቁትን ያክል ባያገኙም ግን በከፊል ወይ ሰርቀ ወይ አጭበርብረው ወይ ዋሽተ ወይ ነገር አድርገው ሊያገኙ ይችላሉ እሷ አጠገብ መታ ምን ያህል ብላ ባጠይቀኝ አንተ ይሄን ድል አታገኝም ነበረ ስለዚህ ሰውን ማጽናናት ሰውን ያዘነን ሰው ማረጋጋት ዋጋ አለው ብሎ ይነግራቸዋል ይህን ከታገኘኸው አለችው ትናንትና ማታ ሰነ ጎለጎታ ጸልይ ብለሽኛ አልነበረው ሰነ ጸልዬ እዛ ውስጥ ያገኘሁትን ቃል ነው በጣም ይገርማል ያዘኑትን ያረጋጋ የተከዙትን ያጽናና ስለ ስምሽ ብዬ ጥጋ ከፍለዋለ በጣም ደነገጠች በቃ ከሱ ይልቅ ይልቅ እሷ ያላት ቦታ እንግዲህ በጣም ነው ወደው ከዚህም አልፎ ስለምወደው ብቻ በቃል ይዋሉ እና ልጅቷ ይሄን ስንናገር ትሰማለች በጣም ነው የምትወደ ሰራ ሰ ጎልጎታ አብሯትን ያደገው እንደ በጣም ደነገጠችና ቃሉን አስተው እንደዚህም አልመሰለኝም የሚከፈልልኝ እና ያዘሙትን ስለ ብሎ ያረጋጋ ነው የሚለውእና አይዞ መቤት የተፈውሰሃለች ሰኔ ጎልጎታ ጸልይሽን ያለችው ይሰጠኛል ብላ በአስብ አይደለም ምንም አይደለም በጣም ይገርማል ባለቤቷ በዚህ ተሸለመ እግዚአብሔር መልሶ ይከፍላል ከዛ ቀስ እያለ ቀስ እያለ ልጁ የእኛን ትምህርት እንዲያዳምጥ እስቲ የሆነ ትምህርት አለ ድንገት የቤተሰብ ዛር ምናምን መንፈስ ሊሆን ይችላል ያሳመመህ እስቲ ግድ የለህም ይህን ነገር ግድ የለህም እስቲ አዳምጥ ብላ አብረውት ሄደው ጂፓስ ቤቱ ሄደው ቤቱን አይተውለት ጊቢውን ሰውየው ከውጭ ሀገር እስከሚመጣ ኑርበት ብሎኛል ብሎ ነው ወጥቶ አልተከራየም እንዴት ከመጣ ድረስ ችግር የለው ኑርበት ስመጣ ያው ተቀይራለህ ብሎት ነው ጓደኞቹ ጫት ሊቀሙ ቤቱ በር ላይ ይጠብቁት ነው በዚህ ጫታቸውን ይዘዋል ይሄ እንደዚህ ተወጥሯል ተርዚናቸው ወጥሯል በቃ ሲጋራቸውን ቡል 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 ይያረጉ በር ላይ ጠብቁት አንተ ምን ሆነ ነው ይሉታል ከዛ ጣላለብ ሰዋል ሁለቱ ሴት ሁለቱ ወንድና ሴት እሱም ይመጣልና አይ ዛሬ ከንግዳ ጋር ይበቃ ይማም ብሎ ተናደው ይሄዳሉ ከዛ ብሯቸው ይገባል ከልጆቹ ጋራ ከባልና ሚስት ጋራ ከዛ ቤቱን አሳያቸው እዚህ ነበር የምኖረው እንግዲህ ከነገርሽኝ በኋላ መጥቼ የሰገርኩት ይላት ላይ ይወልህ ነገ አስተዋውቀለው እንደዚህእንደዚህ የሚባል አለ እና ይህን ትምህርት አዳምጥ ብላ በማግስቱ እኔ ጋር ይዛ ሉት ትሞክራለች አላገኙኝም በማግስቱ ሞከሩ እኔ እንግዲህ ብዙ ቦታ ነው መዘሩ አልተገኘሁም ግን ለበጎ ነው እና ምናልባት ቢያገኘኝ ምን ልል እንደምችል ባላውቅም ግን የተሻለ ነገር ተገኝቷል ነው እኔ አባባል ይሄ ልጅ ነገ መሞቴ ስለማይቀር አንድ ነገር ላደርግ ብሎ ያስባል የሰፈር ጓደኞቹ ከጫት ሱስ እንዲላቀቁ ከተለያየ መጠጥ እንዲላቀቁ ሀሳብ ያድርበታል መቼ ገጠመኝ ማዳመጥ በጀመረ በ1ኛ ቀኑ በሩን ይዘጋል ያንኳኳሉ ውጡ ሊንከት ሄዱ ሊንከት ያልፈልግ እንትን ይሉታል በበር ላይ ሆነው ተንጠላጥለው ገብተው ዘለው ገብተው ሁሉ ለማናገር ይሞ ሂዱ ሊበቃ አልፈልግም በቃ አልፈልግ ዚ እኮ ምን ምንም አልሆንኩም ስመጣ ውጭ ታገኙኛላቸሁ እዚህ ምንም ነገር በቃ እኮ አይደለም በቃ አልፈለግኩም ካለች ያው እነሱ በሚናገሩት ቋንቋ የለችም ማየት እንፈልጋለን ብለው ገቡ ምንም ነገር የለም እና ሲገቡ የቤት ነጣን ሸቷቸዋል ምንድነው የሚሸተን አሉት አባት ሲያልፉ ነው ፀበል እርጩ ሊብያቸው በጣም የሚሸታችሁ እሱ ነው ማለት አንተ ደግሞ ምናምን በቃ እሺ ዛሬ እንኳን አይሆንም አይሆንም አልፈልግም ግግም አለባቸው እሺ በኋላ አለቸው ያው አይመጣላቸው አሄድላቸውም ሲያንኳኩ በግቢ ዘለው ሲገቡ የለም በርዘቶ ቤተክርስቲያን ያለው ማታ ማታ ጉባኤ ያዳምጣል ከዛ ደግሞ መጥቶ ደግሞ ቁጭሎ ገጠመኝ የሚመለከተው ምግብ አይቸግረውም በቃ ማለት ጤነቱ ኤችይቪ እያመነመነ እያመነመነ የሚገል ነው ጉንፋን አይወድም ትናንሽም በሽታዎች አይወድም ምክንያቱም አንዱ ከተደመረበት በዛው ነው ይዞ የሚሄደው ታቁታላቸው የበሽታውን ባህሪ እና ራስን ጠብቅና ብላ ዶክተር የነገረችው ነገር ለሰው ገንዘቡን ቁም ነገር ሳላደርስ እንዳልሞት ራሴ መጠበቅ አለብኝ ብሎ ሱስ ከምናምን ጸርቶ ንጹህ ንጹህ ነገሮች ብቻ እየጠጣ ራሱን እየጠበቀ ምናምን ያለው በቃ በተሻለው መጠን ራሱን ያለው ቆም ነገር ላይ እስከሚደርስ ድረስ አንዳንድ ጊዜ ገንዘብ ሲመጣ ቁም ነገር ማሰብ የሚጀምሩ ሰዎች አሉ ለምን ሲባል መጀመሪያ ምን ቸግሯቸው እንደነበር አያውቁትም ገንዘብ ይሁን ሰላም ይሁን ጤንነት ይሁን ፍቅር ይሁን ያጡት ግራ ይገባቸውና ድብልቅልቅ ያለ ህይወት ይሰማቸዋል ልክ ፍቅረኛ ሲያገኙ የሚለወጡ ወይ ደግሞ ሰላማቸውን ሲያገኙ የሚለወጡ ሰዎች አሉ ገንዘብ ሲያገኙ ወደ እግዚአብሔር የሚመጡ ሰዎች አሉ ለምን ሌላ የጎደላቸው ነገር አልነበረም ማለት ነው በእርግጥ ብዙ የጎደለን ነገር ቢኖርም የበለጠ እግዚአብሔር አንዱን ይሸፍንልናል ይሄ ልጅ ከ15 ቀን በኋላ ይመጣል የማማከር አገልግሎት ሊወስድ አገኘኝ ካፌን የተገናኝ ነው ምክንያቱም ቢሮ መግባት አልቻልኩም ነበረ አልተመቸኝም ና በቃ ብየው ሰው እየጠበኩኝ አናገርኩት ታሪኩን አጫወተኝ ያለበትን ደረጃ ድረስ ማለት ነው ምንድነው ነው የምትፈልገው አልኩት እኔ ልጁን በጎን በኩል ለብቻ ዋቀዋለሁ እኔ ጓደኞቹ ደግሞ እነዛ እኔ የጠሩኝ ጓደኞቹ ደግሞ እኔን ያወቁኝ በኋላ ነው ማለት ነው ይሄ ልጅ እኔን ካማከረኝ በኋላ የቤተሰብ ዛር ምንድነው አይነጥላ ምንድነው ቡዳ ምንድነው መጀመሪያ ይጠይቀኝ በማግስቱ ደግሞ እንደገና ላገኝህ ግዴታ ይገባኛል አለኝ ከዛ ስለ ብሩ ሊያናገረኝ ፈለገ ገዳማት መረዳት የሚፈልጉ ካሉ እንደዚህ መስጠት ተፈልጋለሁ እሺ ችግር የለውም የሚረዷሉ ተቀበልኩት አብረን ሰጠን ደስ አለው በቃ በጣም በሚገርም መልኩ በራሱ እጅ ነው በፊርማ ነው በሞዴል ሰላሳ ነው ለቤት ክርስቲያን የሚያስገባው ደስ አለው በቃ ለቤት ክርስቲያን በመስጠቱ አሁን ምንድን የጎደላችሁ ምናም ብሎ በቃ ደናሽ ሸሚዝ ለብሶ ደና ኮት ለብሶ ምናምን ቤተክርስቲያን የጎደላትን ነገር ጠይቆ ይሄ ጎለናል ብለው ሲሉት ጊዜ ሁለት ሚሊዮን ብር አንድ ሚሊዮን ብር ምናምን ሲሰጥ በጣም ትልቅ እርካታ ነው የተሰማው ቀስ እያለ እያለ አስር ሚሊዮን ብሩን ለመንፈሳዊ አገልግሎት ብቻ አጎደለው ማለት ነው ለቤተክርስቲያን ብቻ ገዳማት ይሄዳል ጉዞ ይሄዳል ምናምን በቃ አሁን ጓደኞች የመርዳት ይፈልጋለዋል ጓደኞቹ መርዳት እንደሚፈልግን ግን ለእኔ አልነገረኝም በኋላ እኔ ልጁን አላገኘሁትም ማለት ነው ልጁ ለካ ከሱስ እንዲላቀቁ ምንድን የሚያደረገው ደብዳቤ ይጽፍና በሌላ ሰው ነው የሚያጽፈው ደብዳቤውን በስማቸው ማለት ነው መለወጥ አለብህ የምትለወጥ ከሆነ በዚህ በዚህ ቦታ ላይ ምልክት ሰጠለሁ ይሄን ያክል ብር አስቀምጭልሃለሁ አራት ብር አለ ያን አራት ሽብር አንስተኸው ድጋሚ ጫት ከሆነ ድጋሚ ወደ ሱስህ የምትሄድ ከሆነ ድጋሚ ሌላ አራት ሺህ ብር አልሰጥህም የምትለወጥ ከሆነ እከታተል አጠገብህን ያለውት ማን ደሆን አታቀኝም እኔ እየቀለደባቸው ሙድ ነው አራዳም ነገር ስለሆነ ልጁ እንደ ቀልድም ነው እንደ ቆም ነገርም ነው ያደረገው ቀልድ ያደረገው ምኑ ላይ ነው ለጓደኞቹ የሚጽፈው ደብዳቤ በሚገባቸው ቋንቋ ነው ጓደኛቸው ስለሆነ በሚረዱት ቋንቋ ነው ደግሞ እናትህን እንደዚህ እንደዚህ ሄድና ሰጣት እያለ እየጻፈ ይሰጣቸዋል እና ለብቻ አንብበ ነው የሚለው ገና ፖስታውን ስትት ለብቻ አንብበው ሲል ተነስቶ ለብቻ ያነበዋል ከዛ ቻው በቃ ብሎ ጫቱ ምናም ተፍቶ ዞር ዞር ብሎ ወረቀቱን አምጥቶ የሰጡት ልጆች የሉ አንዳንድ ጊዜ ወረቀቱን የሚያገኘው ኪስ ውስጥ ነው የገዛ ኪስ ውስጥ ያገኘዋል እና ከአንድም ሁለት ጊዜ ይሄ ደብዳቤ የደረሰው አራት ሺህ ብሩን አስቀምጦለት ጫት ሳይቅም ብሩን አስቀምጠው ለእናቱ መስጠት ያለበትን ሰጠ እና ቤት ተቀመጥ ቤት ተቀመጥ ብሎታል ሁለት ቀን ከቤት እንዳትወጣ ከዛ ከሁለት ቀን በኋላ ስትወጣ ግን እዛው ብሩን ያገኘህበት ቦታ ላይ ትሄዳለ አለ ብሩን የሚያስቀምጠው ደግሞ እነሱ የሚተዋወቁበት ቦታ አላቸው የራሳቸው እዛ ሌላ ቦታ የሚቀመጡበት ቦታ አላቸው ጫትና ሴት ካልያዙ እዛ ቦታ ይሄዱ እና አንድ በአንድ እያደረገ ነው የቀጠራቸው ይህንን ተግባር የሚያደረገው እንዲለወጡ ብቻ አይደለም ገንዘቡ ህይወታቸው እንዲለወጣቸው ብቻ አይደለም የእነዚህ ልጆች ቤተሰቦች በጣም ተቸግረዋል እነዚህ ወጣት ጡረተኞች ናቸው እናትናባት ልጆቹን እየጠሩ ነው ልጆች መጦር ሲገባቸው ማለት ነው እናትና አባት ተቸግረው ታመውን ያሉት ምስኪ ናቸው ቤታቸው በጣም የተጎዳ ነው በአራዳ ቋንቋ የተመታ ቤት ነው የሚባለው የተመታ ሰውዬ የተመታ ነው ይባላል እና በጣም ጉዳት የደረሰበት ነው ማለት ነው ወደ ጨዋ ቋንቋ ሲመለስ ስለዚህ ቤተሰቦች በዚህ ልጅ የተነሳ እየተረዱ ነው ማለት ነው እማዬ ይህንን ብር ለአንቺ እንድሰጥሽ ነው የታዘኩ እኔ አላቀውም በቃ ሱስህን አቆም ሄደ ደግሞ ለእናተ ነገር ሱስን አቆም ካላቆምክ ይሄ ገንዘብ ይቋረጣል ሱስን ካቆምክ ግን በዛው የምታድግበትን የምትለወጥበትን ገንዘብ ሁልጊዜ እዛ ቦታ ላይ ታገኛለህ እና ለሙከራ ብሎ ጫት ቃማ አንድ ቀን ከዛ ደብዳቤ ደረሰው ከዚህ በኋላ ከሁለት ወር በኋላ ነው ገንዘብ የምታገኘው እሱንም ላታገኝ ትችላለ ካሁን በኋላ ግን አልቅምን ብለህ ከማልክ ቤተክርስቲያን በር ሄደ ስትምል አያለው ከማልክ በሳምንቱ ገንዘብ አስቀምጥልሃለ አለ እና ለአንድ ሳምንት ያክል ምንም ጫት እንዳትቅም ከሳምንት በኋላ ሄደህ እኔ ገንዘቡን አስቀምጥልሉ እያለ ቀስ በቀስ ቀስ በቀስ ጓደኞቹን እንደዚህ ያደረገ ማን ገንዘብ እንደሚሰጣቸው አይታወቅ አንዱ ደግሞ ለአንዱ አትንገረው ነው የሚለው ሂድ ሚካኤል ፀበል ተጠመቅ ሚሂድ ማርያም ጸበል ተጠመቅ ሂድ እንደዚህ አድርግ ይሄን ትምህርት አዳምጥ ግራ ገባቸው እንዳይነቃበት ደግሞ አንዳንድ ቀን እቤቱ ይጋበዛቸዋል ይመጣሉ ጫት መቃም ለመቃማቸውን ቼክ ለማድረግ እንጂ ምናምን ይላቸዋል የታለ አንደኛው እንቅብም እን ሲላቸው ጊዜ አላቅም በቃ ትጥሩኛ አልፈልግም ከሁን በኋላ አልመጣም ብሎ እቶ ሄደ ለምን ያው እንዳንተ እንግዲ ነገር ነጅሶት ይሆናለ ጸበል አግኝችኋለ አንድ ቀን ጸበል ተገናኝተናል አ ለካ ሚካኤል ብሎ ሁለቱንም ሲያዛቸው ሁለቱ ሚካኤል ተገናኝተዋል እንደዚህ እንደዚህ እያሉ ቀስ እያሉ እቤት እየጠራቸው እነሱ ጋርም እየሄደ ፍተሻ ጀመረ እና ወደ ዘጠኝ ነው ስምንት የሚሆኑ ጓደኞቹም በዚህ መልኩ ቀይራቸው አንዷ ሴት ነች ሁለት ናቸው እ አንደኛ ብዙም ሴት ነች በፆታዋ ግን ከሴት ተራ አደለች ከሰውም ተራ አደለች የተጎዳች ልጅ ነች አይምሯም ከራሷ ጋር አይደለም አሁን ረ ጸበል ልጅ አለችው እግዚአብሔር የተመሰገነ ሆን ጸበል ቦታ ላይ መፀለይ ጀምራለች ሌላው ቀርቶ ጸሎት ምን እንደሆነ ማወቅ ጀምራለች በጣም የተጎዳች ልጅ ነበረች እና እያረገ እያረገ ከዛ የሚያስፈልጋቸው ምን እንደሆነ እቅድ እንዲያቅዱ ነገራቸው ሂዱና ቤተክርስቲያን ተማሩ ሂዱና እንደዚህ ቦታ ተማሩ ይህን ትምህርት አዳምጡ ብሎ የእኛን ትምህርት አንድ በአንድ እንዲያዳምጡ ያደረጋቸው ሰማችሁ አይደለም ይህን ትምህርት ከዛ ሁሉም አንድ ሀሳብ ሲሆኑለት አንድ ላይ ተሰባሰቡ አላቸው ማህበር መሰረቱ የኪዳ ንብረት ማህበር እንዲመሰርቱ አንተ ብቻ ያልተቀየርከው አሉት በኋላ ላይ አንኳክቶ መጥተው እንዲያውም የአንተ ቤት ሰፊ ነው ሁላችን ተቀይረናል በቃ ማርያም ማህበር መስርተናል የሆነ ማናቆ ሰው እየመቶ እንደዚህ እንደዚህ እያለን አሁን አንድ ላይ ሁኑ በቃ በቃ እኔ መገባለው ችግር የለውም ብሎ አብሯቸው ማህበር አይደለም በእርግጥ ጽዋ ማህበርም አልነበር ማሰባቸው አንድ ላይ ጸልዩ ምናምን ብሏቸዋል ልጁ ራሱ አንድ ቀን አብሯቸው ጸልዋል ማን እንደሆነ እንዲታወቅ አልፈለገም የቅዱሳን ታሪክ በጣም ነው የሚመስጠው በዛች አምስት ወር ስድስት ወር ውስጥ የሚሞት እየመሰለው ቶሎ ቶሎ የቅዱሳን ታሪክ እያነበበ እያዳመጠምን እያለ ነው በተግባር መፈጸ የሚፈልገው እና ሽሮና ብርበር የራቦ ጠማው የሚመስል ሰው ታውቃላችሁ ወይም ደግሞ ምግብ ማለት ነው ርቦት ሲበላ የሚበላው የቅዱሳንም ታሪክ እንደዛ ይጥመው ጀመረ ቁጭ ብሎ ማለት ነው ጊዜ የለኝም ብሎ ስለሚያስብ የቅዱስ ዮሐንስ አፄርን ፊልም እያየ እዚ ጋር ደግሞ የቅዱሳን ደግሞ ጊዜ የለኝም ብሎ ይህን አይቶ ሲጨርስ እዚህ ጋር መምጣት ይችላል ግን ጊዜ ለመቆጠብ በሚል ሰበብ አናንድ ቀን የምፖዝ አርገ ይጨርሳል ወይም ደሞ ክድናጎ ዘጋያል ከዛ ደግሞ እዚጋ ሬዲዮ ቴፕ ያስቀምጣል በ በኢንፎርሜሽን የተከበበ ልሆነ ሳያስበው አይምሮ በመንፈሳይ ነገር እና ሲሄድ ወር ነው ቀኑ እየገፋ መጣ ህመሙ እየጸናበት መጣ ከዛ አላቅም እናንተ ነገር አልገባኝም ለጊዜው እኔ ቤተሰቦች ገሄጅ አለው እና እዛ ሄጄ ቢያስታሙኝ ይሻለኛል እዚህ መቀበጥ አልቻልኩ በጣም እያመሜ ነው ገጠር ወተት ብጠጣ ይሻለኛል ገጠር ይሄዳሉ ካለ ወተት ነው የሚፈልገው ልጁ በነገራችን ላይ ቤተሰቦቹ እንዳለ ክፍል ሀገርና ገጠር ናቸው ያሉት የሰፈር ሰው ይታወቃል ከገጠር የእነሱ ቤተሰብ ከመጡ እህል ያመጡላቸዋል ሰፈር ሰዎች ማያመጡት ነገር የለም የገጠር ምርቱን ያመጡላቸዋል እና በተለይ ማር ማለት ነው ማር ያመጡላቸዋል እና ቤተሰቦች ይሄዳሉ ካለ እዛ ይሻላል ነው የሚሉት አቃ እዛ ይሻላል እዛ ይሄድ እኛም እዚህ ታበላሽናል ያሉ ጭራሽ እሱ የሚያበላሻቸው መስሏቸው ያልተለወጠው እሱ ብቻ ነው የሚመስላቸው እና በአካውንታቸው ላይ ገንዘብ ለማስገባት ነው እሱ እንጂ ገጠር ሊሄድ ፈልጓልም ቤርጎ ተከራይተው ቤርጎን ያለው ደና ሆቴል ነው የተቀመጠው ደና ሆቴል ስላቸው ትልቅ ሆቴል ሆኖ ሲወጣ ዋና የሚዋኙ ሰዎች ናቸው ያሉት ወደ መኝታ ክፍሉ ሲገባ ደግሞ ቤርጎ ነው በቀን የሚከፍለው አንድ ሽብር ሽብር ሊሆን ይችላል በቃ ሄዶ ተዝናንቶ ትንሽ ፈታ ብሎ እስኪመለስ ድረስ የሚያወጣውን ገንዘብ ከቁም ነገር አልቆጠረውም ግን ደግሞ ለጓደኞቹ ደግሞ ማድረግ የሚገባው ነገር ያደረጋል ማለት ነውእና ተለውጣቸዋል የሚል ደብዳቤ ላከላቸው በጣም ብዙ ነው ተለውጣቸዋል ተለውጣቸዋል ጥያቄ ነው እንደዚህ ጽፎት አንድ ሉክ 22 መስመር አለ ያለው ወደታች 22 መስመር እንደዛ ነው ያደረገው ወረቀቶቹን ሁሉ አሳይተውኛል የሚገርማችሁና ከዛ እነሱ እዚሁ ወረቀት ላይ ተለጉጠናል ብላችሁ ሁላችሁም ይስማችሁ እየጻፋችሁ ፈርሙልኝ እና ለመለወጣችሁ ፊርማችሁ ብቻ ያለው ምልክቱ ንስሐ ግቡ ንስሐ ለመግባታችሁ ምልክቱ ፎቶ መነሳት ብቻ አለም ንስሐ አባት አጠገብ ሄዳችሁ ንስሐ ስትገቡ አንተ አንደኛውን አንዱ ፎቶ ያንሳው በጣም ደነገጠ በቃ ደነገጡ ልጆቹ እሺ አሉ ደሞ ደስ ይላል ትምህርቱንም እያዳመጡ ስለሆነ አንተ ብለህን ነው እንዴ ያሉት እንዲያውም ከአሁን በላይ አንተ ምክር አያስፈልገንም ካገዝከን አገዝከን ካላገዝከን ምንም ማለት ገንዘብ ያስፈልገናል ገዳም ለመሄድ ገንዘብ እንፈልጋለን ችሎታችንን ለማሳደግ ወይም ደግሞ ዱርዬ ላለመሆን ሲጋራ ላለመጨስ እንደዚህ መጥፎ ነገሮች ላለማድረግ የሆነ ስራ ብንሰራ ደስ ይለናል ግን ከሌለህ ገንዘብ ችግር የለውም ለጥሩ ነገር አብቅተህናል በጣም አሪፍ ትምህርት ሰተህናል ብለው

መምር ያንን ብር እንግዲህ ቁም ነገር ላውሎ ፈልጌ እንደዚህ እንደዚህ አድርጌ ምናም ብሎ ሲል ይሄ ልጅ ነው እንደዚህ ኮሜንት የሚጽፈው ብዬ ወደ ዋናው ስልክ ጂ ሳየው በጣም ብዙ ነገር አርጓል የለም ልጁ ማለት በቃ ማለት ቤቱን ጥሎ ወጥቷል ልጆቹ ካንኳን ይመጣል ብሎ የሚጠብቁት ከገጠር ይመጣል ብሎ ይጠብቃሉ የለም ግን የነገር ነገር ምንድን ነው ቁም ነገር ላይ አውየዋለሁ ገንዘቡን ያለኝ ጥሩ ነገር ላይ አውየዋል ትደሰትበታለህ በጣም ደስ የሚልህን ነገር ነው ያደረኩት አንተም ደስ የሚልህን ነገር አረኩኝ ያለኝ ምንድን ያረገው ይሄ ሰው ማለት ገንዘቡን ቤተክርስቲያን አሰራበት ከጥርጥ ሄሎ አንድ ቤተክርስቲያን ሙሉ ቤተክርስቲያን አሰራ የሚል ነው ሀሳቤ ነው ምክንያቱም ቤተክርስቲያን ሲያሰራ ደስ ይለዋል ብያቸዋለሁ ለእያንዳንዳቸው ሶስት ሶስት ሚሊዮን ብር ነው ያስገባላቸው እግዲህ ከወጪ ቀሪ የተረፈ ማለት ነው ሶስት ሚሊዮን ብር አስገብቶላቸው ደስ ያላችሁን ነገር አድርጉ ተለወጡበት እናትናባታችሁን ቀይሩበት እኔ ቀናንት ስትቀይሩ ማየት ብለን በጣም ትልቅ እርካታ ነው ገንዘቡን እባካችሁ እንዳታጠፉት ይህን ትምህርት እንደዚህ ብ አስገብቶላቸው ከዛ መምር ተስፌ ጋብዙትና ለውጣችሁን አሳዩት ብሏቸዋል እነሱ ማን እንደሆነ አላወቁም መዛ ቦታ ላይ እኔ ፎቶ እኔ ጋር አለ ፎቶ እኔ ጋር ያለው ደግሞ በምድ ነው በቴሌግራም ነው ሲልክልኝ ልክልኝ ማለት ነው ጠርተውኝ ጋበዙኝና መምር እንግዲህ አንተ ፍሬ ነው ይሄ ማህበር የተመሰረተው የንተን ትምህርት የሚያዳምጥ ሰው እንደዚህ እንደዚህ አዳምጡ ብሎን ነው እና ማን አላወቅ ነው እንጂ እንደዚህ ማን ብሎ ነገሩኝ መጀመሪያ እና እንደ ጓደኛችንም ነገር ነው ያሉት ይሄ ነው ብሎም አላዩትም አላወቁትም ልጁም እንደሆነ አልተረዱም እንዴ ማን እንደሆነ አላወቃችሁም ያልኳቸው? አላወቅንም ማን ነውሪኝ ከዚ አውጥቼ ይሄው ብያልኳቸው በጣም ደነገጡ በቃ እንዲህ እንዴት ማን አራት ቀልድብን እሱ ኮጭራሽ እንዲሁም ያልተለወጠው እሱን እየፈለግ ነው ያለነው ያልተቀየረ ጓደኛችን እሱ ነው ንስ ያልገባ እሱ ነው ቅዱስ ቁርን ያልተቀበለ እሱ ነው ብለን የምናስበው ሁላችን ተቀብለናል ከዚህ ውስጥ የምታየን በሙሉ በስተው ቁጥራቸው ሰላሳ ምናምን ደርሰዋል እዛ ሰፈር ውስጥ ያልተቀበሉ አሉ በእርግጥ የተቀበሉት ግን ሁሉም እሱ የረዳቸው ጓደኞች ሆኑ ተቀብለዋል እና ሰርፕራይዝ እኮ እንሆናለን እንዲሁም አንተ ስትመጣ የዘው ን ትመጣለህ ብለን ነበር ነው እኔ ይዙ አልመጣሁም በቴክስት አድርጎ ግን እንደዚህ ልኮልኛል ትክክል ነው ይው ም ብሎ ምናምን ሲያዳምጡት ምን ደነገጡ በቃ ከዛ በቃ አለቀሱ ሊሞት እንደሆነ ችይቪ እንዳለበት እንዳለበት ሊሞት እንደሆነ ምናምን ሲያቁ ሰፈሩ ተንጫጫ እሱን ፍለጋ በቃ የት ድርቀር ኩኝ ትምህርቱን ካስተመርኩ በኋላ ነው እንግዲህ ሆ እና እውነት መቼም ጥሩ ነው ነፃ ያወጣል ጽድቅ ነፃ ያወጣል ይላል መጽሐፍ ቅዱስና ጽድቅ ማለት እውነት ማለት ነው ልጁን ፍለጋ ጀመርን ጸበል ለጸበል ሄድን ገዳም ለገዳም ሄዱ እኔም በተቻለ መጠን ጓደኞች የማቃቸው ገዳማት ላይ ማቃቸው ደዋወልን ምን አለን እና እግዚአብሔር ስጠዋን ማህበረ ቅዱሳን አባል ነው ምን እንደምፈልግ ገብቶታል አባን ጠይቂያቸው ዞርሰል ሄዶ ጠይቃ ምን ፈልጎ ነው የመጣው ሄ ልጅ የእኛ ማህበር እኮ እሱ የሚያስተምረውን ትምህርት አይፈልግም ይላቸዋል ምንድን ነው እሱ ይሉታል አይ እንደዚህ እንደዚህ አይነት ትምህርት ነው ታዲያ ጥሩ ነዋ ይሉታል ጥሩ ነው አባዬ ጥሩ ነው ምን ችግር አለው ርኩሳ ምን አይነት ተንኮል እንደሚሰሩ ከማስተማር ውጭ በዚህ ሰዓት ምንም ተስፋ የለንም አለበዚያ ሰው በመናፈስ ተይዟል በዚህ ዘመን መንፈስ ተበትኗል ማን ብለ ቁጫ ጎ ነገሩት እና በቃ ተናደን ተስፋ ቆርጠን ቁጭ ለናለኛ ዛ ጠግ ላይ የተናደን ነው ነበረ እዛ አካባቢ ነበረ የሚባል ወሬ ሰምተናል በመልክ አውቀውታል ከዛ መጣና ኔጋ እኔ ልጁን በደን ባናገር ዋለሁ አለኝ እውነትህን አልኩት ዎ ከዛ በቂ ኢንፎርሜሽን ሰጠን እመነኩሳለውም እያለ ነበረ አልተርፍም መሞቴ አይቀርም ግን መንኩሼ አንድ ሳምንትም የመንኩስና ልብስ ለብሻ በሞት ማይቆጨኝም እያለ ነበረ እና ሊሞት የተዘጋጀ ሰው ለመመንኩስ በጣም ቅርብ ነው ለምን መሞቱ ስለማይቀር መንኩሶ ቢሞትም ለሱ ማለት አይደለም የመኖር ጉጉቱ አልቋል ልዩ ጨርሶ ነበረ ግን ጸበል ብሎ ወደ አባኖቭ ገዳም ሄደዋል ወደ ደብረ ሊባኖስ ስትሄዱ አባኖቭ የሚባል ገዳም አለ አባኖቭ ማታቁት ሰዎች ካላችሁ በጣም ደስ የሚሉ አባት ናቸው ህፃኑ ልጅ አይደለም አባኖቭ የሚባለው የ12 ዓመቱ ሰማዕት የግብፁ ሰማዕት አይደለም ኢትዮጵያ ውስጥ ያሉ በደብረ ሊባኖስ በኩል በአቡነ ሀብተ ማርያም በኩል አባኖቭ የሚባላለ ምናልባት ብዙዎቻችሁ ላታቋቸው አንድ ቀን ታሪካቸውን አቀርብላቸዋለሁ ደስ የሚሉ አባት ናቸው እዛ ገዳም ሄደዋል ተባለ ሄድን እና በጣም በረሃን ነው ቦታው ትንሽ ያስቸግራል ለመሄድ ገና ወደ ቤተ መቅደሱ ግብት እንዳለን በስተፊት ለፊት በኩል የእሳቸው ስዕል አለ መሬት ላይ በፍሬም ትልቅ ነው ሰባ በአንድ ሜትር የሆነ ስዕላቸው አለ እና ስዕሉን ተሳለምን በወንዶች በረበኩል ስትገቡ ካህኑን ሰምቻ ማንፈልጋችሁ እንደመጣችሁ እና ችግር የለውም መኪና አዘጋጅተናል አሉ ምንሆን አልናቸው አይ አርፏል ልጁ ኳሉ በስማ ወደ መንፈስ ቅዱስ ብለን ቁጭ አለ ደነገጠ ጓደኞቹ ተንጫጩ በጣም ነው ያዘንኩት ለምን እንደው ቢያንስ አመሰግናለሁ ብለው አስክሬኑን ሳይሆን ወይም ደግሞ ወሬሳውን ሳይሆን ራሱን ልጁን ሰው ሆኖ አግኝተውት ቢያመሰግኑት የወዱ ነበረ በኖረን ያሉት በቃ ጨርሶ ነበር ሰውነቱ ማለት ሰውነቱ አልቆ ነበረ ክሳት አይደለም ብላችሁ ምን ውስጡ ከላይ ስታዩት የታመም አይመስልም እና አርፏል እናንተ ማንን ፈልጋችሁ እንደመጣችሁ ያወቁትኛ አባት ናቸው ብለው አንድ አባት አሳዩ ለካኛ አባት እዛ ላይ ስናወራ ሰምተው አረ የልጁ ቤተሰብ መተዋል ብለው ሄዶ ለተናገሩ ለካህናት ተነግሮን የመጣ የመጣን መስሏቸዋል ሞሞቱ ተነግሮን ገና እንዳልሞተ ስናቅ ደግሞ ደነገጥ ወይኔ አላወቁም ነበረ ተብሎ እንደገና ደግሞ ከዛ ተሸክመን መኪና ተዘጋጅቶ ነበረ ወደ ከተማ የሚያመጣው ወደ አዲስ አበባ ሳይሆን ወደ መሀል ከተማ የሚያመጣው ተዘጋጅቶ ነበረ ከዛ እየተቀባበልን ብቻ ወደ አዲስ አበባ መጣ ነው ልጁን በሚገርም መልኩ በቃ ደስ በሚል የሰፈር ሰው ተሰብስቦ በእውነት አርአያችን ነው ጻድቅ ነው ንጹህ ነው ባንልም ወይም ደግሞ ቅዱስ ነው ባንልም የኛ የሰፈራችን ሂሮ ነው ወይም ደግሞ ጀግናችን ነው ልጆቻችን የቀየረ ነው ብለው ፎቶውን በሙሉ ሰፈር ውስጥ በፍሬም ሀያ በሀ አምስት ፎቶ በፍሬም አድርገው ሰቅለውታል የአንድ ልጅ ፎቶ በሰፈር ውስጥ በሙሉ ተሰቅሏል አረአያ ተብሎ ሊሞት ሲል ጀብድ ያደረገ የሰራ ልጅ ተብሎ ይሄ ግቢ ይሄ እሱ የኖረበት ግቢ የተዘጋጀው የሰፈራችን ልጆች ለመቀየር ነው የተዘጋጀው ገብተን እንዳልቀምንበት ከዛ የግቢው ባለቤት ማን እንደሆነ እስኪመጣ ድረስ እየተጠበቀ ነው እግዲህ ድረስ አልመጣም ሰውየው ግን በስልክ መልክት አስቀምጠዋል ልጁ አርፏል ተብሏል በስልኩ ላይ እየደወለ ትንሲል አይ አርፏል በሰው ማስልከው ማለት ነው ጠይቆ ነበረ አርፏል ተብሎ ተነግሮት የሰፈር አንድ ሰው ላይ ደውሎ እመጥ አለው እዛ ግቢ ውስጥ ገብታችሁ መኖር ትችላላችሁ የተወሰኑ ሰዎች የልጁ ጓደኞች መኖር ትችላላችሁ ብሎ ፈቅዶላቸው ገብተው ልጁ የሰራው ጸሎት ክፍል ውስጥ እየሰገዱ ነው ማለት ነው አሁን ማህበራቸውን የሚያቋቁሙት እዛ ነው የተጠራውትም ነው እኔ ከዚህ በላይ የሚገርም ነገር ይህንን ለፊልም ባለሙያዎች ብሰጥ ማለት ነው በጣም ትልቅ ስራ ነው የሚሰሩ በተለይ ደብዳቤ ለእያንዳንዳቸው እንዴት ይሰጥ እንደነበረ ብታዩት ይደነግ ጫት እየቃሙ በጣም ቀውጥ የሆነ ቦታ ነው ዛጋቡና መታፈላለች ዚጋ ቁጭ ብሎ ገራባ በጣም ቀውጥ የሆነ ቦታ ላይ ደብዳቤ ይደርሳቸዋል ተመስ ተውሮጦ ይሄዳሉ ሂድና ያንን ገንዘብ ከዛ እውነትም ገንዘቡን ደብዳቤውን አንቦት ገንዘቡ ጋር ሲሄዱ ገንዘብ ስላለው ገንዘቡን አግኝተውት ወዲያው ወደ ወደሱ ሳይሄዱ ወደ ጫት ሄዱ የታዘዙት ነው የሚፈጽሙት አጠገብህ ነኝ በዙሪያህ ነኝ ማን እንደሆነ አታቀኝም ነው የሚላቸው ግን ልጁ እዛ የለም እዛ ቢኖር ኖሮ እሱም ሊሆን ይችላል ብዬ ነበረ ያን ደብዳቤ ካሰጣቸው በኋላ ይሄዳል ማለት ነው ካሰጣቸው በኋላ በሌላ ሰው እና እንዲህ እያደረገ አስደንግጧቸው ነው የገረመን አሉ ሲናገሩ አሁንም ደግሜ ነግራቸዋለሁ የገረመን አታድርጉ ያለንን ነገር ለብር ብለን ነበረ ማናደርገው አድርጉ የሚለንንም ለብር ነበር የምናደርገው ግን ለብርም ቢሆን ከሱሳችን ተወግደን ነበር በወቅቱ ትምህርቱን ከሰጠን በኋላ ነው የተቀየር ነው ወደን የተቀየር ከትምህርቱ በኋላ ነው ትምህርት ትምህርት ስሙት እያለ የሚሰጣቸው ነገር አለ ትምህርቱን በሙሉና በ32 ጂቢ ፍላሽ እየሞላ እየሞላ ገዝቶ ማለት ነው ትምህርቱን ዳውንሎድ አድርጎ ከዛ በኋላ ደግሞ አሁን ቤት ውስጥ ደግሞ ጽፎት የሄደው ነገር ይኖራል ብሎ ደግሞ ወርቀት ም ሲፈትሹ እወዳቸዋለሁ ድንገት ይሄን ወርቀት ካገኛችሁት ለቤት ክርስቲያን አስረክቡልኝ ይሄ ገንዘብ በዚህ ቦታ በዚህ አካውንቴ ላይ ይሄ ነገር አለና ፈቅጃ ያለሁ ምናምናም ብሎ በአካውንቱ ላይ ያለውን አሰራር ላይ ምን እንዳለ አላቅም ተንቀሳቃሽ ሂሳቡ ተንቀሳቃሽ እንዲሆን የሆነ አሰራር አለው መሰለኝ ይሄን ይሄን ገንዘብ ለዚህ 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 ቤተክርስቲያን ስጡልኝ ከእናንተ ውስጥ ደግሞ አስራት አውጡና አጠላቅማችሁ? በስሜ ለቤተ ክርስቲያን ስጡልኝ አስራት አውጥተው ወይም ደግሞ መብ አውጥተው ይው ገሌ ነው እንደዚህ አዘዘን ብላቸሁ አውጡ ነው ስጡልኝ እና በጸሎ አስቡኝ ሲኦል እንዳልገባ ከና ኃጢአት ሲኦል እንዳልገባ ብሎ የጻፈውን አንብ ደግሞ ነገር ያለቅሳሉ እና ወጣት ሲያለቅስ ወንድ ልጅ ሲያለቅስ ትንሽ ይከብዳል እኔ በዛ ቦታ ላይ በመገኘቴ ደስተኛ ነኝ ዛሬ ላይ ያን ልጅ መሆን ብፈልግም ግን ይሄ ነገር የተፈቀደው ለሱ ነው በምንድነ እሱ መሆን የተመኘውት ገንዘብን አግባብ ባለው መልኩ መጠቀም በምን ጉዳይ ስት በመንፈሳዊ ጉዳይ ስታዩት እንደ ዓለማዊ ስታዩት መሞቱ ካልቀራ ሰው ገንዘቡን ለመቄዶኒያ ብላችሁ አንድ የሆነ ሰው የሆነ ነገር አርጎበት ይሞታል ወይ ለእናትና ለአባቱ ለቤተሰቦቹ ለህቶ ለወንድሞቹ ወይ ለዘመዶቹ ሄዶ ሰጥቶ ይሞታል አጠገቡ ሰዎች ግን ለውጦ የሚሞት ግን የለም ለውጦ ግን የሚያልፍ ሰው የለም እና ሞተ ነው የሚባለው አሁን ይሄ ልጅ እና ጓደኞቹ ናቸው ጠርተውኝ ልጁ እንዳደረገ ሲነግሩኝ ከዛ በኋላ ልጁን ፍላጋ ሄድ ነው ይህን ያክል ጀብድ ውስጥ ይገባል ብዬም አላሰብኩም እነዛ ሰዎች የልጁን መሞት ሲሰሙ በኋላ እንዴት ብሎ ወደዚህ መስመር እንደመጣ እንዴት ቤተክርስቲያን ውስጥ እንዳገኙት ያለውን ነገር ደግሞ ዘርዝረው የነገረኝ እነሱ ናቸው እና አገጣጥሜ ቅደም ተከተሉን ሰዎቹ ከነገሩኝ የሰፈር ልጆች ከነገሩኝ ምናምን አሰባስቤ ነው የነገርኳችሁ በፍቅር የምትወደው ልጅ የነበረች ልጅ ነበረች ልጅ ወልዳን የሞተችው ምናልባት ልጁ የእሷ ነው ነው የሚባለው ይህኔም የእሱም ሳይመረምር ነው የሞተው ምናልባት እንግዲህ አጥንት ዲኤንኤ ሊወሰድ ይችላል ከዛም አስመርምራችሁ ልጁ የሱ መሆኑ ከታወቀማት በጣም ደስ ይላሉ ተሻምታችሁ ነው እኔ ጋር ማደግ አለበት ብላችሁ ማሰብ ያለባችሁ ለምን ፍቅረኛው ነበረች ነው የሚባለው ልጁ አላሌ ቢሆንም ብዙ ቦታ ቢሽከረከርም እሷ ጋር ግን ብዙ ጊዜ አዝወትር ነበረ ስለዚህ የተወለደው ልጅ የሱ ልጅ ነው ነው የሚባለው ነው ተብሎ ባይደመደምም ከዛ አልፍም ል ሞታለች ሳትናገር ነው የሞተችው የማልጅ እንደሆነ እና ዲኤንኤ ከመቃብሩ ላይ እንደምንም ብላችሁ ከጥንቱ ላይ አስመርምሩ በገንዘባቸው አዋጡና አስመርምሩና ልጁ አባቱ ይረጋገጥ ይሄ ነው ልናገር የምችለው በስልክ ደውለህ የነገርከኝ ልጁ የሱ ሊሆን እንደሚችል ታውቋል እንደዚህ ብቻ ይጠረጠራል ብለህ በስልክ ብቻ የነገርከኝ ወንድሜ ይሄንን እንግዲህ እየሰማኝ ስለሚሆን እንደምንም ብላችሁ እና መሆኑ ከተረጋገጠ ባካችሁ ጥሩኝና እኔም ልክ ልጁን እንዳገኘው ባለታሪካችን እንዳገኘው አድርጌ ልጁን አግኝቸው ፎቶ አብሬ ብነሳ ደስ ይለኛል ሌላ ምንም ላረግ አልችልም ልንረዳው እንችላለን ልናግዘው እንችላለን ያለበት አቅም ግን ልጁ የሚረዳ አይደለም ምክንያቱም ቤተሰቦቹ ምንም አልጎደላቸውም የእናቱ ቤተሰቦች ማለት የጎደላቸው አይደሉም ይሄን ይመስላል እንግዲህ የዛሬው ገጠመኝ እኔ ከዚህ ገጠመኝ ምን ተማርክ ብትሉኝ በፍጥነት ቶሎ ብሎ ወደ ጽድቅ መሄድ በፍጥነት ቶሎ ብሎ ነፍስን ማገልገል እንዴ በሶስት በሶስት ቀን ነበር የሚቆርበው በፍጥነት የሚሞት መስሎት ማለት ማለት አሁን ሲነጋ የሚሞት ይመስለዋል ሙሴ አባታችን ጻድቅ ሙሴ እስራኤላውያንን እየመራ በግብፅ በረሃ ላይ ሲንከራተት መቼ ነው ሞተው ብሎ እግዚአብሔርን ጠይቆት ነበርና አርብ ቀን ነው የምትሞተው ብሎታል ሁልጊዜ በሳምንት በሳምንት አርብ በመጣ ቁጥር ይዘጋጅ ነበረ በሰሌን ይጠቀለላል እጁ እንደዚህ ብሎ ተዘጋጅቶ አርብ ስታልፍ በቃ ይችኛው አርባር ለሚሞተ ብሎ ደግሞ እስከሚቀጥለው ቀን ደግሞ ዘና ብሎ ይኖርና ከዛ ደግሞ አርባር ቢዘጋጅ ነበረ ወንድማችንም ቅዱስ ቁርባን በተቀበለ በማግስቱ እሞት አለው እያለ ያስብ ነበር እና እሱ ገዝቱ ያስቀመጣቸውን ፍላሾች ተረክብ ያለው ወደ መቶ ምናምን ፍላሾች ትምህርት የተሞላባቸው ፍላሾች ናቸው እንግዲህ አሁን ለሰዎች እየሰጠን እያከፋፈል ያለው በራሱ እንጅ ሰክቶ ኮፒ ኮፒ ያደረጋቸውም ላፕቶፖቹ ሁሉ ነገሮች በሙሉ ላይ ያለፈው ለእኔ ግን ፍላሹ ተሰጥቶኛል አመሰግናለሁ እግዚአብሔር ያክብርልኝ ይሄን መምር ለሰዎች ስጥ ብላችሁ ሰታችሁኛል እናንተም ደግሞ ቢሮ መታችሁ መለወጥ ለሚፈልግ ሰው ፍላሹ ወስዳችሁ ደግሞ መስጠት ትችላላችሁ ያንን መፍቀድ ይችላለሁ ከዚህ ውጪ መንፈሳዊ ምክርን መካከርና ገንዘብ እጃችሁ ላይ በሌለ ሰዓት መመጽወት ትዛ ገንዘብ ስትይዙ ደግሞ ልክ እንደዛው በተመሳሳይ መመጽወት ደግሞ አትፈልጉም ይሄ ገንዘቡ ሳይሆን እናንተ ውስጥ ተጽዕኖ የፈጠረባችሁ ገንዘቡ ከመጣ በኋላ በትልቁ ወይም በትንሹ የምታቀዱ ትቅድ ነው ወይ አይምሯችሁን ይደፍነውና ሶስት ብቻ ይሆናል ወይ ደግሞ አይምሯችሁ ክፍት ይልና ትልቅ ነገር ታስባላችሁ አጠገባቸው ያሉትን ምስኪኖች ትረሳላችሁእና አጠገባችን ያሉትን ጎረቤቶቻችንን ማስታወስን የመሰለ ትልቅ ነገር የለም ጎረቤቴ አመት ባል ሲመጣ ዶሮ አላት ዶሮን እንዴት አርጋገዛችሁ እኛ ሰፈር ውስጥ ዶሮ መግዛት ያልቻሉ እናት እናባት ወይም ቤተሰቦች አሉ አመት ባል ሲመጣ የሚከፋቸዋሉ አባቱ መቼ ነው የሞተው እናቷስ መቼ ነው የሞተችው አመት ባል ቀን እናት እናባታቸው የሞቱባቸው ይኖራሉ ወንድም ልጆቻቸው የሞቱባቸው ከፍቷቸው የሚውሉ ቤተክርስቲያን ግቢ ውስጥ ቁጭ ብሎ የሚውሉ አሉ በአመት ባል ቀን ያን ያን እያሰቡ ሄዶ መርዳት አለፍ አለፍ ብሎ ከዛም አልፎ ደግሞ ጾም ሊገባ ሲል ቅበላ ሲኖር ኑ ብሎ ተጠራርቶ አብሮ ጾምን መቀበል ንስ አብሮ መግባት ጸበል ቦታ መሄድ ገዳም ስትሄዱ እህታችሁን ወንድማችሁ ብቻ ሳይሆን ከጎርቤት የትራንስፖርት ከፍላችሁ አንድ ምስኪን የጎዳና ልጅም ሊሆን ይችላል የኔቢጤብ ሊሆን ይችላል በጣም የተቸግረች ደግሞ ምስኪን ወይም የተቸገረ ሰው ሊኖር ይችላል ምንም ገንዘብ የለውም ግን ጉዞ መሄድ ይፈልጋል እና ስቲኔ ልክፈልል ብላችሁ አብሯችሁ ገዳም ሄዶ እንዲመጣ አብራችሁ ገዳም ሄዳ እንድትመጣ ማድረግ ገንዘብ የሌላቸውን ሰዎች ገዳም ጋብዟቸው ስ ከዛ በኋላ አይምሯቸው ላይ የሚተከለው የእናንተም ደግነት ሊሆን ይችላል እዛም ሄዱ ያዩት ደግሞ በጣም መልካም የሆነ ፍቅር የቤተክርስቲያን ትምህርት ሊሆን ይችላል እንደዚህ በጎ ነገሮችን አድርጉ ከዛም አልፎ ገዳም ይሁንም ጸበል ይሁንም ሰዎችን መጋበዝ ለእናንተም ጥቅም አለው ጥቅም አለው ሰፈር ውስጥ ያሉ ወጣቶች ተመሳሳይ የሆነ መንፈስ ነው የሚያገኛቸው እናቶቻችን አብዛኞቹ አንድ ደብተራ ቤት ወይም አንድ ጠንቋይ ቤት ነው የሚሄዱት እና ቡና ሲጠጡ እርስ በርስ የመበላላት ነገር አለ በቡዳም በመተቱም በምንም በምንም ተለያየ ተመሳሳይ የሆነ መንፈስ ነው የሚፈተፍታቸው እዛው የሚያባላቸው የሚያናቁራቸው በብዙ ነገር በኃጢአት ውስጥ የሚያጨማልቃቸው ተመሳሳይ መንፈስ ነው እና ተጠራርተን ወደ ገዳም ስንሄድ ወይም ተጠራርተን መንፈሳዊ ቦታ ስንሄድ ያንን መንፈስ ነው በብዛት የምንመታው። ወጣቶች በተለይ አንድ ሰፈር ያላቸው ወጣቶች ግራጁዌት ባለበት ሰዓት ላይ ምናምን መዝሙር መክፈት የተለያዩ ትምህርቶች መክፈት ወጣቶች ሰብሰብላቸሁ መማማር ምን ችግር አለው መነጋገር ይሄ ነገር ነው ልክ አደለም ውሸት ነው አይደለም በቃ መነጋገር ትምህርቱ እኛ የምናስተብረው ትምህርት መከላከሪያ ማድረግ ትክክል ካልሆንም ደግሞ ትክክል አደለም ብላችሁ ደግሞ ማውገዝም ትችላላችሁ ግን እናንተ በማታቁት በእናቶቻችሁ ጉዞ ተጠልፋችሁ መውደቅ የለባችሁም እነሱ ኑሮን እንዲሳካላቸው እናንተ እንዳትታመሙባቸው በአቋራጭ ለመክበር ከጎረቤት ጋር ለመጣላት ወይም ከጎረቤት ጋር ለመበቃቀል ብለው መተት ተማተው ሊሆን ይችላል ወይም ድግምት ውስጥ ገብተው ወይ መጥፎ ነገር ውስጥ ገብተው ሊሆን ይችላል በእልህ ማለት ነው ከልባቸው ላይ ሆን ይችላል ያ ግን እናንተ ጋር መተው ተጽዕኖ ፈጥሮ ጫት ሲጋራ መጠጥ ምናምን ምናምን አንድ ቦታ ትገናኛላችሁ እናትና አባት እዚህ ከጎረቤት ጋር ይናቆራሉ የተናቆሩት የተጣሉት እናትና አባት ጎረቤት ተማቾቹ ልጆቻቸው ግን በጫት ቤት እኩል ናቸው አንድ ላይ ናቸው ያሉት ይበላሉ ይጠጣሉ በጫትና በሲጋራ ላይ ይተዛዝናሉ ሳቢ ያደረጋል ታጨሳለ ይሰጠዋል ወይም ደግሞ እያጨስ ያለ ሲያምጠው ያጨሳል በሲጋራ ይገባበዛሉ በጫትም በምንም በመጠጥም በሴትም በምንም ይገባበዛሉ በእነሱ ቤት አራዳ ሆነው እናትና አባታቸው ከጎርቤት ጋር ቢጣሉም የተጣሉት ቤተሰቦች ልጆች ግን እዚህ ቦታ ላይ ተግባብተዋል ለእነሱ ሙድ ነው የሚመስላቸው ተዋቸው ክ ይባባላሉ እና የእነሱ ውጤት ደግሞ የእልህ ውጤታቸው ደግሞ ደግሞ የገዛ ልጃቸውን ያበላሽባቸዋል ለምሳሌ ሰራልሽ ብላ ከተናገረች ጠንቋይ ቤት የሆነ የዛች ሴትዮ መተት የተደረገባት ሴትዮ መተት ልጇ ላይ ያርፍና ወይ ደግሞ ሴትዮ ላይ ያርፎ ያ መንፈስ መልሶ ያን ልጅ ደግሞ የዚችን የመታቸዋን ሴትዮ ልጅ ያበላሽባታል መንፈስ ይበቀላል መንገድ እንዲህን እያልን ከምንኖር አንድ የተረፈ ሰው ሰፈር ውስጥ ካለ የሚጠመቅ የተጸበለ ሰው ጸበል የሚመላለስ ማለት ነው የነቃ ሰው መንፈሳዊ ያለው ሰው ካለ እሱን ማዳመጥ መስማት ሲመክረን እሺ ብሎ መቀበል መልመድ አለብን አንድ ቀን በዚህ ሰው ምናልባት እግዚአብሔር ምን እንደሚያደርገን አናውቅምና እና ራሳችሁን ጠብቁ ራሳችሁን አድኑ ወደ መዳን ለመሄድ ተንደርደሩ ቁርጥ ውሳኔ ወስኑና እንሳግቡ ከዛ ቀጥሎ ያለውን እግዚአብሔር ያስተካክላል እኔሄ ነው ምክሬ ወንድማችን ነፍሱን በገነት ያቆይልን መቼም ይሄን ያክል በጎ ነገር አድርጎ ሲኦል ይገባል ብዬ አልጠብቅም ቅዱስ ቁርባን በተከታታይ በሶስት ቀን እየተቀበለ በተለያዩ አድባራት ላይ እየተቀበለ ነፍሱን ያገለገለ ቶሎ ቶሎ እንደ ተራበና እንደ ሰው ጽድቅን ቶሎ ሲበላ የነበረ ሰው ስለሆነ ለእኛም እንግዲህ በዚህ ልጅ ምክንያት ጠባቂ መላኩ ይባርከን ነው ምረው ሌላ ምንም ደላልችልም ጓደኞቹም ጠርታችሁኝ በአትጋብዙ ኖሮ እዛ ማህበራችሁ ላይ አልፈን ሄደን እኔ ልጁ መሆኑን ባነገርኳችሁ የወደቀበት ቦታ የተቀበረበትን ቦታ ወይም ደግሞ ያለበትን ቦታ ባላወቀን ነበር እና በተዘዋሪ መንገድ ልጁ ጋር ቴክስት ያደርግ ነበር በተዘዋሪ መንገድ ደግሞ እዛ ስራ የሰራ ነበረ ስንገናኝ አንድ ሆንን ማለት ነው ስለዚህ ማህበሩ ላይ ተጋቢ ሲሄድ የተፈጠረ ነገር ብቻ ሳይሆን የተነገረ ነገር ብቻ ሳይሆን በዛ ምክንያት እኔም የተማርኩበት ነው ማህበሩን ማፍቅር ቅድስት ኪዳነ ምረት ብለው አቋቁመውታል መቤታችን እጅግ በጣም ነው የሚወዳት ታ እየጸለየ ያችን ልጅ ከነገረችው ቀን ጀምሮ አንድ ቀን አላጓደለም እንዲሁም ሊሞት አንድ ወር ነው ሁለት ወር ሲቀራው አካባቢ ላይ በተደጋጋሚ ይጸልየው እንደነበረ ነው የተረዳሁት ወደ ገዳምም ሄዶ ደግሞ ለመሞት ማድረጉ ማሰቡ እንዴት ነው እንደ ህያ መቃብር ነው የሚባለው ያ

ካረፈ በኋላ መድረሳችንም ቦታውን ማወቃችንም አንድ ነገር ነው ስለዚህ ብዙ ነገር ተምረናል እግዚአብሔር መንፈስ ቅዱስ ያገዘኝን ያክል ነገር ያቸዋለው መልአክ ቅዱስ ራይልም ወዳጅ የነበረ ልጁ ቅዱስ ራይል በጣም ነው የሚወደው ቤቱ ላይ በትልቁ ነው ያለው ስዕሉ ከጣራ ጀምሮ እስከ መሬት ድረስ ራይልን ስዕል ያደርጋል በጣም የሚገርም ነው አንድ ግድግዳ ሙሉ ራይል ነው ራይል ስለ ያለው እና እጁን ዘርግቶ እንደዚህ ሲጸል የተነሳ ፎቶ አለ በሞባይሉ ሰልፊ አርጎ ያነሳ ፎቶ ማለት ነው የመቤታችን ደግሞ የሰጠውት ስዕል ደግሞ በአንድ በኩል አለና ሊቀመለ ቅዱስ ላይ የወደው እንደነበር ያስታወቃል እነሱን ስዕል ለገዳም አስረክበዋል እግዚአብሔር የተመሰገነ ይሁን እኔ ብዙ ተምሬበት እናንተስ